يهتور أوروبلان دمز بمقالة سماونا قدات درسو زاري 4 ساعات كربا مسديكا كبابي نو بكتموا بتلمدو مايدغنا ويم بالوني تبلو بميتاوقع اكابي يتفصمو ياوروبلان تقات بزوچ لاي مدناغت يفطر نو كتقاتو يتوسنو دقيقاوچ بحالا باكبابيو درسن اندتملكت نو باوروبلان تقاتو بيانس اند وطات تغوتو بامبولانس تچنو سيد تملكتنال بتقاتو باكبابيو ينبرو منوريا بيتوچ تقات يدرسباچو سيون بقربنا روق ينبرو هنصاوچم انديو مستوتاچو سيفرس تملكتنال يادغاو عين ماኞች ስለ ሁኔታው ይናገራሉ የውጊያ ጀቶች ነመተው ከተማውን በጣም በሚገርም እንትን ከፍተኛ ድምጽና በከተማው አካባቢ በተለይ ከመቀሌ ስታዲየም ባለው አካባቢ ጆርጅስ በሚባለው ቤተክርስቲያን እዛ አካባቢ ቦምብ ጥለው ቤተክርስቲያኑ መስተዋቱ እንዲሰነጣጥቅና ግድግዳውም የተሰነጣጠቀበት አካባቢ ሁኔታ ነው የነበረው ስለዚህ ህብረተሰቡም በጣም የተደናገጠበትና ከፍተኛ ጩኸትና ወከት ነው የፈጠረው ሁኔታው ሲፈጸም ህብረተሰቡ እንዳለ ነው የወጣው ያው ድርጊቱ በጣም አሳዛኝ ነው ትናንትና መተኮስ ሽንፈት ነው ከሚል የነበረ መሪ በሰላማዊ ሰው ጋር እንደዚህ አይነት ጥቃት መፈጸም ታይቶም ተሰምቶም አይታወቅም ስሜ ገብረሃውር ይባላል አዚህ መቀለንም ነሮ እንዴ በጣም ያስፈራል ድምጹ መጥቶ እዚህ ከተማ ውስጥ ህዝቡ ለመጨረስ ነው የመጣ ነው መስለው ምክንያቱም ሌላ ዓላማ ቢኖረው ሌላ ነው እዚህ ከተማ መጥቶ በጣም አስደንጋጭ ነበር በከተማ በሲቪል ሚኖረው ሁሉ በከተማ እንደዚህ አይነት ነገር በጣም አጸያፊ ተግባር ነው የትግራይና ፌደራል መንግስታት ወደ ጦርነት ከገቡ በኋላ መቀለ የአውሮፕላን ጥቃት ስታስተናግድ ይህ ለመጀመሪያ ጊዜ አይደለም ባሳለፍነው ሳምንት እሁድም እንዲሁ በከተማዋ ኩያ ተብሎ በሚታወቅ አካባቢ ጥቃት ተፈጽሞ እንደነበር ይታወሳል ስለዛሬው ጥቃት የክልሉ መንግስት እስካሁን ያለው ነገር የለም ዛሬ በወቅታዊ ጉዳይ ዙሪያ ከትግራይ ክልል ርዕሰ መስተዳድር ጽፈት ቤት የወጣ መግለጫ እንደሚያመለክተው በክልሉ በድሮኖችና በሌሎች የቴክኖሎጂ መሳሪያዎች ጥቃት እየተፈጸመ ነው ሲል ይከሳል ለዲደብሊው ዘገባ ሚሊዮን ኃይለስላሴ መቀለ